በስማም ገና ስንጀምር ህፃን ልጅ አላገኘው። ይሄን ቆንጆ ማን ደና ነሽ ሆይ? ደና ማነው ስምሽ? አሺማ አጨጭቡላት እናንተ። የዛሬ የክብር እንግዳ አርሴማ ናት። አንዴ ለአርሴማ እንዴት ናችሁ? ሰላም ነው? አንድ ጊዜ ለጉራማይሌ ጉራማይሌ ለጉራማይሌ አንዴ ሰላም ናችሁ? ስላገኛችሁ ደስ ብሎኛል። እሺ እንግዲህ ደና ናችሁ? እኔ ያኮረፈ ፊት እውነት አልፈልግም። እነሱ እዚህ ዘና ያርጉናል፣ እኛ እዚህ እንዝናናለን። መዝናናታችን ደግሞ የምናውቀው በፈገግታችሁ ነው አይደለም? ስለዚህ ሰከላ ዛሬ ሰከላን ከትቺ ጋር አሁን እንጀምራለን። መልካም ቆይታ ከጉራማይሌ ባንድ ጋር። አንድ ጊዜ ለጉራማይሌ ባንድ አንዴ። እሺ ምን አዲስ ነገር አለ? እስቲ ከእናንተ እንጀምር። ወደ ዋናው ዝግጅታችን ከመሄዳችን በፊት ምን አዲስ ነገር እንዳለ እስቲ ከእናንተ ልጀምር። ምን አዲስ ነገር ነበረ? የመጀመሪያ ጥያቄ አዲስ ነገር ልትነግረኝ? እሺ ማይክ ማይክ አንድ ይስጡልኝ ማይክ። እሺ እሺ ከስምሽ ልጀምር። እሺ ትዝታ አሸናፊ። ትዙዬ እሺ በመጀመሪያ በጣም አምሮብሻል ቲጂዬ። እኔ ፍቅር በጣም ነው የማመሰግነው። እሺ የኑሮ ውድነት የኑሮ ውድነትን እንዴት አየሽው? አንቺ ቤትስ ገብቷል ወይ? የኑሮ ውድነት ያላንኳኳ መቼም የለም። ያው መቼም ልብስ የማይሸፍነው ነገር የለም አይደለ? ልብስ ይሸፍኗል እንጂ እያንዳንዳችን ኢትዮጵያዊ ጋር የኑሮ ውድነት ከነ መከራው ሁላችንም ጋር ይደርሳል። ነገር ግን እንዴት እንቀበለዋለን የሚለው የእኛ ጥንካሬ ደግሞ ይወስነዋል። እና እንዳመጣጡ ስለምንቀበለው ስታየኝ የኑሮ ውድነት ነገ ያልደረሰ ይመስላል አይደለ? ደርሷል። ግን አቀባበል ወይም ትከሻ ሰፊ ስለሆነ ስለዚህ አንዴ ለሰፊ ትከሻ አንዴ። እሺ ሌላ ጥያቄ ሌላ። አሀ በሴቶች ነው ዛሬ። እሺ ይሄው። እሺ ስሜ ረዴት ጌትነት ይባላል። እሺ ረዱዬ እና ተከላ ሰከላ ተከላ። ኧረ ተይ ተከላ አይደለም ሰከላ ነው። ስንት ተከለችኝ እኮ እየወሰደች። እሺ ሰከላ ቶክ ሾው የሚል ፕሮግራም አዘጋጅተሽ ነበር ለዳግማዊ ትንሳኤ እና ለፋሲካ ቀርቦ ነበር። አዎ አሁን ላይ ፕሮግራሙ ተቋርጧል። ያቋረጥሽበት ምክንያት ምን ነበር? ምክንያቱን ከመናገር በፊት ዛሬ የመጣችሁ ራሱ ለሰከላ ሾው ነው አይደለ? ስለዚህ ተቋረጠ ነው የሚባለው። እርግጥ ነው በመካከል ላይ ተቋርጦ ነበር የተቋረጠው። እውነት ለመናገር በጣም የህብረተሰቡ ስሜት ምን ይመስላል፣ ከህዝቡ ጋር መገናኘት ፈለግኩኝ፣ ይሄ ነገር መስራት አለበት፣ ለበዓል መሆን አለበት ተብሎ ከአባይ ቲቪ ጋር በመነጋገር ከእናንተ ጋር ወይም ከህብረተሰቡ ጋር በዓል ማሳለፍ አለብን የሚለውን ነገር አሰብንና ለትንሣኤና ለዳግም ትንሣኤ አቀረብን። ከዛ በኋላ ስናየው የህዝቡ ጥያቄ የነበረው አመለካከት የነበራቸው ስሜት የነበራቸው አቀባበል በጣም ደስ ይል ነበረ፣ አስደነገጠ። እንደዛ አልጠበቅንም ነበረ። ስለዚህ በመካከል ያችን ጊዜ ወሰድናት። አንደኛ የህዝቡ ጥያቄዎች ነበሩ፣ መመለስ የነበረባቸው ነገሮች ነበሩ። እነሱን አስተካከልንና አሁን ከዚህ በኋላ ላይቋረጥ ቃለ ምህላ ለማድረግ እናንተን ሁሉ ምስክር በማድረግ ከዚህ በኋላ ሰከላ አይቋረጥም። የተቋረጠ የህብረተሰቡን ጥያቄ በነበረበት ጉልበት እንዲቀጥል ስለታሰበ ነው። ስለዚህ ጉልበታችን ያው የፈረስ ጉልበት ነው እናስታውቃለን። ስለዚህ ከዚህ በኋላ በፈረስ ጉልበት ሰከላ ይቀጥላል። ሰከላ ከትጂ ጋር ይቀጥላል። እሺ ሌላ ጥያቄ ከሌለ ወንድ አሐሰይ አዳም ፈርስት ነበር መጀመሪያ ብታወጣ አንተ ነበር ማስገባው። እሺ እሺ ቲጂ የኔጃ ባይዞ አንቺን በማየቴ በጣም ደስተኛ ነኝ። ይሄኔ ፍቅር በጣም ነው ማመሰግነው። ገባ በላይ በህይወት የተደሰቱበት ቀን ቢኖር ዛሬ ነው። እግዚአብሔር ያክብርልኝ። በጣም ደስ ብሎኛል። አታጨበጭቡልንም? በጣም ማመሰግነው። እሺ ምናልባት ለጥያቄ ግራር ትጋቢ ትችያለሽ፣ ግን ለኔ ግን አንዴ ድምጽ አልተሰማንም አሉ። አዎ ስሙን ሰምታችሁታል? እንደ አዲስ ነገራቸው እኔም አልሰማሁም መሰለኝ። እንደውም ቁሜ ላወራቸው። እሺ እሺ። ስሜ የርጋ ሰማ እባላለሁ። የመጣሁት ከሀና ማርያም ነው። ዋው ይህን ፕሮግራም በጣም ስፈልገው ስጠብቀውም የቆየሁት ሸው ነው እና ቲጂን በማየቴ በጣም ደስተኛ ነኝ በድጋሚ። በጣም አመሰግነው። እሺ ምናልባት ጥያቄ ላንቺ ግራ ሊያጋባሽ ይችላል። ቀድሜ ግራ ልጋባ? ምን እንደምልሽ አላውቅም። ቲጂ በጣም ነው ያፈቅርሻለሁ። በጣም አፈቅርሽ። ደስ ይላል ፍቅር፣ ደስ ይላል አይደለ? አሁን እያባላን ያለው እኮ መጣላት ነው አይደለ? ስለዚህ ይሄ ልጅ መቼም አይጠላኝም። ፍቅር ደግሞ ደስ ይላል። ጥያቄው ምን አይነት ነው የሚለው ነው። እሱን በጥያቄው ውስጥ እናስቀምጥና ማለት ነው። በጣም ደስ ይላል።
ጌታ ካና ማርያም እዚህ ድረስ ስትመላለስ ነው። እሺ የኔ ጌታ፣ እኔም በጣም ነው እንትን ይሁን ያንቺ ፕሮፋይል ነው ከኔ ራስ ያለስከው ሁሌም ጧትም ማታም አንቺን እያየሁ ነው። እኔ በጣም ግራ ገብቶኛል። ስንት አመት ነው አባቴ? ስንት አመት ነው? 24 አመት። እድሜን ሰምቷል ጌታዬ? አራትን ቀይሮ ነው የኔ ይሆናል ማለት ነው። ምንም ማረጋል ይችላል ቀይሮ የኔ እድሜ በእርግጥ ባለ ትዳር እንደሆንሽ አውቃለሁ። አዎ እኔ እንጃ ምን እንደምልሽ አላውቅም። በጣም ወድሻለሁ። አረ በድንግል ማርያም እንዳንተ የምሩ ነው እንዴ? ግዴለ አይ እውነት ለመናገር ግራ የሚያጋባ ነገር ነው። ስለዚህ ይሄን ነገር ወይኔ በድንግል ማርያም ምንድነው? እስቲ ምን ትሉታላችሁ? ምን ትሉታላችሁ? የሆነ ነገር በለው እስቲ። ምን ልበለው? ካንቺ እዚህ ጋር ያው ፍቅር ብዙ አይነት ፍቅር አለ። ይሄ እኔ አሁን እሱ ወይኔ በድንግል ማርያም አረ ነው ባለትዳር እንደሆንኩ ታውቃለህ፣ ልጅ እንዳለኝም ታውቃለህ። አንተ ገና እድሜ 24 ነው አይደል? እኔ ደግሞ ከአርባ በላይ ነኝ። ከአርባ በኋላ እድሜን አልናገርም ብያለሁ። ከአርባ ኤ እስከ ዜድ እሄዳለሁ እንጂ 41 42 43 አልልም ብያለሁ። ስለዚህ እኔ አብሬ ልሆን የምችለው በእህትነት፣ በጓደኝነት፣ በእናትነት ለአብሬ ልሆን ነው የምችለው። ብቻ አንቺ ብቻ ከጎን ሆኝ ግድ የለ ለልጅነቱ በቃ ልጅሽ እንኳን ባይሆን ልሆን እሱ ደስ እያለኝ ልጄ፣ የመጀመሪያ ልጄ፣ የመጀመሪያ ልጄን ተቀበሉልኛ። እውነት ለመናገር ትንሽ ተንቀጥቅጫለሁ። ጉራማይሎች መሸኛ ሙዚቃ ስጡኝና ተረጋግቼ ወደ ቦታ ልሂድ። እስኪ የሆነ ሙዚቃ መሄጃ